النبي صلوا عليه صلوات الله عليه، النبي صلوا عليك صلوات الله عليك، وينال البركات كل من صلى عليك، كل من صلى عليك صلوات سلام يبارك بنبي بمحمد. أقبل يا فكا يا ودن ببركة، يا ودن ببركة. كل الحبشة يعزك يا عظيم الجاه، شعب الحبشة يحبك يا رسول الله. أغروا أغروا للنبوة خاتم من الله نور يلوه ويشهد، وضم الإله اسم النبي إلى اسمه إذا قال المؤذن في الخمس أشهد، وشق له من اسمه ليجله، فذو العرش محمود وهذا محمد. نبي أتانا بعد يأس وفترة من الرسل، والأوثان في الأرض تعبد، فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند، فأنذرنا نارا وبشر جنة وعلمنا الإسلام فالله نحمد. الحمد لله، خير ما استفتح المتكلم بكلمه، وأفضل ما فاح ناطق بفمه. ربي حمدا ليس غيرك يحمد، يا من له كل الكائنات تسجد. أبواب غيرك ربنا قد أوسدت، ورأيت بابك واسعا لا يوصد. ثم الصلاة والسلام على النبي الأطهر ذي الوجه الأنهر أنور والجبين الأظهر، وعلى آله وصحبه أجمعين. أما بعد، ود تادامي وج السلام عليكم ورحمة الله تعالى وبركاته. زاري سلا فترة عالم وقرما سلا كون موقس انذكر الله سلا الساتشو عشارة لماورات سفي تنفاش رجم قزي كانات وراتي فنلقان بزيكو يتاتش اللي تنش سأتلو عليكم منه ذكرا دالو الله تنش كيهو تاتشو أبايم بج الفان ديلو نذكر اللن ناو سالن صلو على رسول الله. ودمي إبراهيم اندى تناقرو علم متنافك أو مري نبي محمد صلى الله عليه وسلم مدر لي بزوس انكسارو چنس الناي كفل زماناتن عماترن يعنن تالاك سو الناس سبالن بعد جر عمتاتوست بها سوست عمتوست تلاقون إمبير ودجن الباو نبينا محمد عليه الصلاة والسلام الساتشو يتاو سنان بكو مري بكو عبات بكو استداداري ترو قربيت ترو بال كلن تناتشو يتموالا يتستكاكلو قزتاتشو سبقناتشو يتونو زاري لنان تماو سالاتشو سلابات النتاتشو لورا لجاتشو كنجبلو سلمي اسكمتو تابات ወይ ስለ ጦር ጀነራልነታቸው ላውሳ ስለ ጦሩ ባልነታቸው ለዘክር ስለ ነብዩ ከይት ነው መጀመረው ሰለላሁ ዐለይሂ ወሰለም አስቸጋሪው ነገር ሙህራን እንደሚሉት ስለ ነብዩ በአንድ ርዕስ ላይ መናገር መቻል አንዱ ሙዕጅዛቸው የሳቸውን ባህሪ በሆነ ነገር ላይ መግለጽ መቻል ነው አይቻለም ወንድሜ ኢብራሂም የተነሳው የሊደርሺፕ ያመራር አቅማቸው ብቃታቸው ብናይ ትልቁቁም ነገር ዛሬ እናገኛለን ሙህራኖቹ ዓለምን ያስደመመ አንድ ጥናት ለዓለም አበርክተዋል causes and posner ይሏቸዋል ሁለት ታዋቂ ሙህሮች ናቸው እነዚህ ሰዎች ጥናት አደረጉ ዓለምን የምትፈልገው መሪ ማን ነው አሉ
ጥናቱ ሪሰርቸሮች ያቆታል ሪሰርች ሲሰራ ለሆነ አንድ አመት ሁለት አመት ይሰራል ይሄ ጥናት ግን 25 አመት ነው ይፈጅ እንደ አይነት ሪሰርች በአለም ታሪክ 25 አመት ዓለም ትፈልገው መሪ ማን ነው ብለው ጥናት አደረገ እዚህ ጥናት ላይ 1.5 ሚሊዮን ህዝብን አሳተፈ በጣም የሚገርመው ሁሉንም አህጉራት ኮንቲኔንቶችን አሳተፉ አውሮፓ ላይ ሄደው ወረቀት በትነዋል የአሜሪካ ትላልቅ ካምፓኒ ሲዮዎች ላይ በትነዋል አረቡ ሀገር መጣዋል አፍሪካ ሀገር መጣዋል ዓለም የምትፈልገው መሪ ማን ነው የሚለው ጥያቄ 25 አመት በፈጀ ጥናት 1.5 ሚሊዮን ህዝብ ተሳተፈበት ጉዞ ሁሉንም አህጉራት ባሳተፈው ጥናት አንድ ቃል ነጥሮ ወጣ credibility ይሉታል ቀጥታ ይሄን ወደ አረበኛው ስትቀይሩት الصادق الامين ማለት ይሄ ስም አንድ ትልቅ ሰው ይታወቅበታል ማናቸው ነብዩና መሐመድ ሰለላሁ ዐለይሂ ወሰለም ግለሰቦቹ the leadership challenge በሚለው መጽሐፉ ለይሄን ታሪክ ተከሱት ጥናታቸውን ውጤቱ ከዛም አስፈላጊነቱን ሲያቁ አንድ መጽሐፍ ለብቻ ጻፉ credibility ይሚል الصادق الامين ዓለም ላይ ያሉ መሪዎች ሳዲቅም አሚንም አይደለም ብለው ነው ጥናቱም ያሳየ ሁሉም አመራሮች ጥፋትን ወደታችንም ይወረውሩት ጠቅላይ ሚኒስትሩ ወደ ሚኒስትሮቹ ሚኒስትሩ ወደ አስተዳደሮች ወደታች ነው ሁሉ አሚን አይደለም በውድሳኔው ላይ ሳዲቅ አይደለም የሚያወራውን ቪዥን ተከታዮቹ ያምኑትም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አማካሪ ሊኖራቸው አይደለም ሰብስበው ነው አሽሩ ኢለይ ኢባደላህ ሚሉት እናንተ ሰዎች ወይ ሐሳብ ስጡኝ ሪል ሊደር ነበሩ አሁን ያለው አመራሮች አብረህ ሐሳባቸው እንድታጮህ እንጂ ኮሜንት አይቀበሉ በበነጋው የሽኝት ደብዳቤ ደርሳል ቢሮ ላይ አሽሩ ኢለይ ኢባደላህ ሚሉ ምርጥ መሪ ዓለም ትናፍቃቸው ነብዩና መሐመድ ሰለላሁ ዐለይሂ ወሰለም الصادق الامين كنبيو عليه الصلاه والسلام دماق اشارا وسط ييتشالالن سميت اسرصو يهدوبت قمراچو وندم ابراهيم اوستوال اكونوميك چگرا العالم لي بوليتيكاو لي ترمس الله تمرتو عالم لي حالا قرنت الله ايهنم منفتابت كساچو ييتشالال سميت سنقدا بچا رسول الله صلى الله عليه وسلم يتلاكوبتن زمن السبو لتنذر قوما ما انذر اباؤهم فهم غافلون يتباله چلم وداله تولد نه يتلاقوت كاون بفيت نبي ودال تلاكلت زلان ودهونه تولد جبتو نه يعني امباير يجنبوت كمنم كلونم نه يفطروت رسول الله عليه الصلاه بالليدرشيب كوانكو فروم 0 تو هيرو نلاله كزيرو وده هيرو وده جغننت اساتشو اندزال نبرم كنيجاتيف تو انفينيتيف نه يوصلوت ከምንም ነገር ከባዶ ወደ ማዶ ከዝቅተኛው ወለል ወደ ከፍታው ደለል ነው ያሸጋገረ ይሄን ያለ ምንም ጥሬቃ ያን ዘላን ትውልድ እሴት የሌለውን ትውልድ አንስተ የዓለም መሪ ማድረግ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይጠይቃል ይሄን የቀየሩበትን ቀመር ነው አዳንቆ እነ ማይክል ሀርት the 100 influential persons in history በሚለው መጽሐፍ ላይ የዓለምን ታሪክ የለወጡ 100 ሰዎችን ሲዘክሩ ቁጥር 1 ያመጡት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስፒሪቹዋልም መንፈሳዊም ቁሳዊም የሆነን ሲቪላይዜሽን ጥለው ይሄዱ እርግጥ ነው ነብዩላህ ኢሳ መንፈሳዊም ፈጥረው ደዋል ስፒሪቱን እንትኑን አልፈጠሩትም ቁሳዊውን ዓለም እሳቸው ስቴት መስርተው ነው ይሄዱት አገር ሀገር የምትተዳደርበትን ወሲቃ ህገ መንግስት አርቅቀው ነው ይሄዱት ነብዩን ዓለም ትናፍቃለች ከሳቸው ታሪክ አሻራ ምን ወስደው እምናየውን ተጨባጭ መለወጥ ይቻላል ካለምንም ሁሉንም ከፈጠሩ እኛስ በዚህ ቁጥር በዚህ ኢኮኖሚ በዚህ አንድነት በቁርአኑ በሰሃቦች ታሪክ በታቢዮች ታሪክ ታጅበን ለውጥ እንዴት አናመጣ ተግዳሮቶቹ ከፍተኛ እንደሆኑ አምናለሁ በትምርት ከመጣ በፒኤችዲ ሌቭል 2% ነው ሙስሊም በኢኮኖሚው ዓለም ከመጣ ያ ሀገራችን ትልቁ ሀብት አለ የምትለው ቦታ
ካቢዮት አደባባይ ኤርፖርት ድረስ ያለው ዳውንታውን ዋናው አስኳሉ ላይ ህንፃውን ደምረ ብታካፍለው 10% አንሞላ። በትምርቱ ወደ ኋላነን ኢኮኖሚው ላይ ጅራቱነናል። በሙስሊሙ ማhall ጀማዓዎች ማhall ያለው ውጥረት እስከ ማክፈር የሄደ ነው። መለወጥ ይቻላል። ይሄ ነው ደማቅ አሻራቸው። እንችላለን። ከምንም ኢምፓየር ገንብተዋል። ከብት ተጣባቂን ዓለም አስተዳደር ያድርገውታል። ምን ሩዓት الغنم الى قادة الامم ይቻላል ነው ደማቅ አሻራቸው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰለ አላ ረሱልላህ ደማቁ አሻራቸው ለኛ በጣም የሚያስፈልገን ሪዋርዲንግ ኮንሰፕታቸው ነው። መልካምን ለሰራ የሚያደርጉት ማበረታታት እውቅና መስጠት ይሄ ነው ትልቁ ሰይታቸው ትልቁ ሌጋሲያቸው። ለዛ ነው አቡበክርን ሲዲቅ ያሉት ዑመርን ፋሩቅ ያሉት አቡ ዑበይዳን አሚኑ هذه الامه ያሉት ሁሉም ሲያም ያለው ቢላልን ጠርተው ጀነት ውስጥ ምን ነው የጫማህን ኮቴ ሰማው ያሉት ሰሃቦቹን ዘርዝረው 10 የጀነት ናቸው ሚሉት ሪዋርዲንግ ነበራቸው። ሸላሚ አበረታች። የሰው ልጅ ደክማል። ረጅም ጉዞ ስትጓዝ ተሰንፋለ። አጨብጫቢው እንደሚያስፈልጋል አይዞህም ይለ ተራመድም ይለ። ይሄ ትልቁ ለጋሲያቸው ነው ነብዩ አለይሂ ሰላቱ ሰላም። አሁን ያጣ ነው ይሄን ደግሞ አድርገው ስህተት ሲሳሳት ኤክስኪውዝ ለማድረግ ዝግጁ ናቸው ነብዩ አለይሂ ሰላቱ ሰላም። ሸላሚ ናቸው፣ አድናቂ ናቸው፣ አበረታች ናቸው። አንድን ታሪክ ላውሳላችሁ። አብደላህ ኢብኑ ኡነይስ የሚባል ሰሃባ ታውቃላችሁ? አብደላህ ኢብኑ አባስ ታውቃላችሁ? አብደላህ ኢብኑ መስዑድ ታውቃላችሁ? አብደላህ ኢብኑ ኡነይስ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ አንዱ ነው። የ27 ዓመት ወጣት ነው። የጦርነት ተክለ ቁመና ያለው ነው። ስትራቴጂክ ነበር አስተሳሰብ። መካ አካባቢ የኡሁድን ጦርነት ተከትሎ ሙስሊሙ የደረሰባቸውን ስብራት ሳያጠግግ ሳይደርግ እናድማው ብለው እነ خالد ابن سفيان الهذلي የሚባል አንድ የነብዩ ጠላት ተነሳ። መካ አካባቢ አረፋ አካባቢ ዑረና ምትባል ቦታ ላይ ነው የሚኖር። ሰውየው ንግግር አንደበት የሚችል ገጣሚ ጦረኛ ነበር። የዑረና ሰዎች ኡዘይል ጎሳ እሱም በአንድ ሺህ ሰው ነው የሚመድቡት። አንድ ሺህ ሰው ፊቱ አይቆምም ጦርነት ላይ። ይህ ሰው ነብዩን አለይሂ ሰላቱ ሰላም ኡሁድ ላይ ስብራት ስለገጠማቸው ሳይጠግጉ አንድ ሺህ ጦር ይዞ መዝመት ፈለገ። አንድ ሺህ ፈረሰኛ በዚህ ዝግጅት ላይ ያለ አላህ ለመልእክተኛው ኢንፎርሜሽኑን ሰጣቸው። ነብዩ አለይሂ ሰላቱ ሰላም ለዚህ ትልቅ አላፊነት አብደላህ ኢብኑ ኡነይስ ጠሩት። የአብደላህ ኢብኑ ኡነይስ አሉት خالد الهذلي ጦር አዘጋጅቶ ወደኔ ሊዘምት ነው። ታሪያም ላድርገ ያላ መልክ ህድና ርምጃው ሰድበት በአንድ ሺህ ፈረሰኛ የተከበበን ጀነራል መግደል ትልቅ አላፊነት ነው። ይወጣዋል። ታሪኩን ንከታተል። አብደላህ ኢብኑ ኡነይስ ተቀበለ። ሐላፊነት ወስዶ ተጓዘ። እንደይታወቀበት ከመካ መዲና 400 ኪሎ ሜትር ነው ታቃላችሁ። በእግሩ ነው የተጓዘው። ፈረስ የለም መኪና የለም። እኛ ከመካ መዲና በመኪና ሄደን ይደክመን። ለሊት ይጓዛል፣ ቀን ያርፋል። አቅጣጫው እንደይታወቅ ከመዲና ማን እንደወጣ እንደይታወቅ ኢንፎርሜሽኑን ለመደበቅ ተጓዘ። 10 ሌሊቶችን ጨርሶ ዑረናህ ገባ። ያኔ እንደገባ ስትራቴጂውን ወጣቶች ተመልከቱ። ሰሃባ ሲባል ስትራቴጂክ ነበሩ። ዓለምን የተረዱ የፖለቲካውን አሰላለፍ የገባቸው ነበሩ። እንደገባ ከብት የጠፋው መስሎ ግመል መጮህ ጀመረ። ሰዎች ያዙት፣ ምን ሆነ ነው ግመል የጠፋኝ አፋልጉኝ። እነሱን እንዲያወራው ነብዩ የጠቆሙኝን መሪ መከታተል ፈለኳል። ልክ አይኔ ወደ خالد الهذلي አረፈ። ነብዩ አንድ ቃል ብለውኛል አለ። ልብ በሉ፣ ያአላህ መልእክተኛ አላቸው መዲና ላይ خالد الهذلي በምን ለየዋለው ሲላቸው አብደላህ ኢብኑ ኡነይስ አሉ ልክ ስታየው ተሃቡ ትፈራዋለህ አሉ። ያስደነግጣል፣ ግርማ ሞገስ አለ ከውስጥ ቁጥር ሲል ይስማል ሰውነታሉ።
የአላህ መልእክተኛ እኔ እኮ ጀግና ነኝ ወንዳልፈራ ማለት ግዴለህም ይሄን ስሜት ታገኛለህ ለሱ ጀግና ስለሆነ ስሜቱ ግልጽ ምልክት ሆነለት ከፈራ ፈርቶ ማያቅሰው ልክ አለ አይኔ አይኑ ላይ ሲያርፍ ውስጤ ሲርድ ተሰማኛል صدق النبي صلى الله عليه وسلم አወኩት ገጣሚ ነው ብለውኛል እሱም ግጥም ይችላል ጠጋለው ማንናንታለው እኔማ ወደ መሐመድ ልዘምት ነው ሲባል ሰምቻለሁ አብሬ ልሰለፍ ነው የመጣው ከጎኑ አየው ከዛም ግጥም ወረወርኩበት አለ ግጥም እንደሚወድ ያቃል ደካማ ጎኑን ፈልጎ ወረወረበት እንዴ ግጥም ትችላለህ አዎ መግጠም ነው ወይስ የተገጠመን መና ማንበብ ነው የምችለው ሁለቱንም አልኩ እስኪ ቀጥላለኝ አንድ ሲሰጠው አንድ ሲሰጠኝ ወደደኛል ግጥም በጣም ይወደ ከጎኑ አለየኛል ምሽት መጣ ታዲያ ከኛ ጋር ታድርም እንደ እየተጫወትን አለኝ مرحبا አልኩት ማታሱ ገደም ብሎ ግጥም ይልከኝ ይናገራል ነው ግጥም መልሷል ደስ አለዋል መጨረሻ ላይ ጧት ወደ መሐመድ ዘማችነን ትንሽ አሳርፈኝ አለኝ ረፋ አልኩት ዋና ረፍት ሰጠው ሄደና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ ኡነይስ ሱን እንደገደለ ወደ መዲና ቀና ለነብዩ ብስራት ሊነግራቸው 10 ሌሊቶችን አሳለፈ መዲና እንደገባ ነብዩን አለይሂ ሰላቱ ወሰለም መስጂድ ላይ ያያቸው ነብዩ ልክ ሲያዩት አፍላሐል ወጅህ አሉት ፊትህ ነጻ ወጣሉት ወወጅሁከ ያ ረሱላህ ያንተ ፊት ነው ነጻ ያወጣው ያአላህ መልእክተኛ ገደልኩት እኮ አወን ገለኸው አላሉ ነብዩ አለይሂ ሰላቱ ወሰለም ምን ይሸልሙት ይሆን ለዚህ ሰው በመሸለም በማበረታታት ነው ይሄን ጄነሬሽን የገነቡት ጠብቀኝ አሉኝ ወደ ቤት ገቡ ከቤታቸው አንዲት ዱላ ይዘወጡ ዱላውንም አቀበለኝ ያአላህ መልእክተኛ ምን ላርገው አልኳቸው ያብደላህ አሉኝ ተሰኸር بها في الجنه ጀነትስ ውስጥ እቺን እየተደገፍ ተራመር ተንቀባረ فان المتسخرين فيها قليل ያኔ ጀነት ውስጥ ዱላ ተደግፈው ዘንጠው መሄዱ ትንሾች ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም ነብዩ አለይሂ ወሰለም አብደላህ ኢብኑ ኡነይስ እቺን ዱላ በህይወቱ አለያትም ጦርነት ሲወጣ ይዘምትባታል መንገድ ላይ ይሄድባታል ዋሁሹ ቢሃላ ገነሚ ያልሰራባት ስራ የለም ሲሞት ቀብሬ ውስጥ አስገቡልኛል አበራው ተቀበረች ነብዩ አለይሂ ሰላቱ ወሰለም ይሄን ትውልድ ያነጹት በማበረታታት እኛ ቀባሪ ነናው ሰው የመሳሳት ድላን ሰጠው ሚንበር ቲቪ አንድ ስተት ቢያጠፋ ከሚንበሩ ነው እናወርደው አይደለም አ አንድ ሼህ አንድ ኡስታዝ አንድ ምሁር አንድ ሚስቴክ ይገኝበት አይንህን ላፈር ነብዩ ሪዋርዲንግ ነበሩ ስተትህን አልፈው መልካም ጎንህን አድንቀው ትውልድ የለወጡ የኛ ነብይ ሰለዋቱ ረቢው ተስሊማቱ አለይ ስተት ከሰሃቦቹ የሌለ ሆኖ መሰላችሁ ወፋፍራም ስተት ተገንቷል በይቅርታ አልፈውታል ሐጢብ ኢብኑ በልታዓ አንድ ታሪክ ልንገራችሁ ነብዩ አለይሂ ሰላቱ ወሰለም ከቁረይሾቹ ጋር መዲና ላይ ያለው የጦርነት ስምምነት አርገዋል ስምምነቱም ቁረይሾቹ ነብዩን ላያጠቁ እነሱም ላያጠቋቸው ቁረይሾቹ የነብዩን አጋሮች ላያጠቁ እነ ገጠፋንን ቁረይሽ ነብዩም የሷቸው እነዛና ጋር ላያጠቁ ተፈርሟል ቁረይሾች ቃላቸውን አጠፉ ቃል ኪዳኑ ፈረሰ ያኔ ሲፈርስ ነብዩ አለይሂ ሰላቱ ሰላም ከመዲና ወደ መካ ለመዝመት ወሰኑ አላህንም እጃቸውን አነሱና ያ አላህ ይሄን ምስጢር ከቁረይሽ ጆሮ ድፈነዋል ሚያቁት ትንሽ ሰሃቦች ናቸው ዝግጅት እየተደረገ ነው በሚስጥር የነብዩ አላማ በቀላል ሰብአዊ ኪሳራ መካን መክፈትን የተሰደዱበትን አገር አስደንጋጭ ክስተት እዚህ ላይ ተከሰተ ሐጢብ ኢብኑ በልታዓ የሚባል የሳቸው ሰሃባ በድርይ ነው የሚሉት በድር ጦርነት የተሳተፈ በዚህ ሌብል ደረጃ የለም ይህ ሰሃባ ደብዳቤ ጻፈና የጦርነቱ ምስጢር ወደ ቁረይሽ ላከ ነብዩ ሊዘምቱ እየመጡ ነው የሚል ነው ምስጢሩ ከሰሃባ እንደ አይነት ንፍቅና ይተበቀ ከባድ ነው አይደለ በዚህ ልክ ስተት አለ ይሄ ምስጢር ሰሃባውን ሁሉ ሊያስጨርሰው ይችላል ቁረይሽ ተዘጋጅቶ ሊጠብቅ ይችላል ነብዩንም አላህ ነገራቸው ደብዳቤ እንደወጣ ወዲያውኑ
ሚቅዳድን፣ ዙበይርን፣ ዓሊይን ጠሩ። እነዚህን ጀግና ፈረሰኞች ሂዱ አሏቸው። እዚህ ቦታ ላይ አንዲት ሴት ታገኛላችሁ፣ የያዘችው ወረቀት አለ፣ ይዛችሁ ነው አሏቸው። ሰለዋቱ ረቢ ወተስሊማቱ አለይ። እነዚህ ጀግና ፈረሰኞች አቧራውን እያጨሱ አቀኑ፣ ደረሱ። አንዲት ሴት ነቢዩ ካሏት ቦታ አገኟት። አንቺ ሴት ሆይ ያሽው ወረቀት አለ ስጭን አሏት። የምን ወረቀት? እኔ አላስኩም ነው። አዎ ብትፈልጉ ፈትሹ። ወረደች፣ ፈረሷን ፈተሹ፣ እቃዋን ፈተሹ፣ የለም። ሰይድና አሊ ገብቷቸዋል። እንዲህ አይነት ትልቅ ምስጢር ተራ ቦታ እንደማይቀመጥ ያውቃሉ። ወይ ውስጥ ላይ ነው የሸጎጠችው ማለት ነው። አንቺ ሴት ሆይ አሏት፣ ማ ከዘብና ወላ ኩዝብና፣ አላሾንሽም፣ ነቢዩም እኛን አላሾን። ለቱክሪጅነል ኪታብ፣ ከቻልሽ ደብዳቤውን አውጪው። አው ለተንዚዐነ ሲያብ አሏት፣ አሊያም ራቁት እናቆምሻለን አሉ። ይኸውን ወታደራዊ ትእዛዝ ነው፣ ፖለቲካዊ ትእዛዝ ነው። ደነገጠች። እና አልይን ኮስተር ማለት ስታይ፣ እሺ ጠጋ በሉ አለች። ጸጉሯን ፈታችና ከውስጥ ደብዳቤ ሰጠቻቸው። ደብዳቤዋን ይዘው ወደ ነቢዩ ዓለይሂ ሰላቱ ሰላም መጡ። ነቢዩ ፊት ሰሃባ ተሰብስበዋል። ደብዳቤው ተገለጠ። እሳቸው ማንበብ አይችልም፣ ዓለምን ማንበብ ያስተማሩ ማያነቡ ነቢይ ናቸው። ነቢዩን ኡምይ። ደብዳቤው ሲነበብ አስደንጋጭ ነው። ከሓጢብ ብኑ በልታ ለማን? ለቁረይሽ አንድ አመራር። ነቢዩ ሊዘምቱ እየመጡ ነው ይላል ደብዳቤ። አላሁ አክበር። ዑመር ራሱን መቆጣጠር አልቻለ። ሰሓባዎቹ አይናቸው ቀላ። እንዴት በነቢዩ ላይ ዚህን ያህል ክደት ይፈጸማል? ይሄን ጀነራል፣ ይሄን አመራር፣ ነቢዩን ግን ተመልከት። ስሜታቸውን ዋጥ አድርገው ማ ሐመለከ አላ ሃዛ ያ ሓጢብ አሉት። ይሄን ለማድረግ ምን አነሳሳ አሉ። ይሄን እርጋታ ታያለህ? ይሄን ስክነት ታያለህ? ሳያጣሩ እንደማይፈርዱ ትመለከታለህ? ምን አነሳሳ አሉ። የአላህ መልእክተኛ፣ ካመንኩብ በኋላ ክጅ አይደለም። ነገር ግን አላቸው፣ እኔ እንደምታቁኝ ወደ ቁረይሽ ጥገኛ ሆኜ የገባው ግለሰብ ነኝ። ልጆቼን ንብረት መካ ላይ ትቼ ወጥቻለሁ። እናንተ ዘመዶቻችሁ ይጠብቁላችኋል፣ ዘመዶቻችሁ። ለእኔ ማን አለኝ? ባይሆን ይችን ደብዳቤ እንደ ፌቨር ወስደዋት እንደ መልካም ውለታ ቆጥረዋት ልጆቼና ንብረቴ እንዳይነኩ ብዬ ነው። እርስዎን ደግሞ አላህ ይጠብቀዎታል አላት። ሚዛን ይደፋል። ነቢዩ ያንን ውጥረት በአንድ ቃል ፈቱት። ሰደቀኩም አሉ፣ እውነት ብለዋችኋል። ዑመር ራሱን መቆጣጠር አለ። የአላህ መልክተኛ፣ ይህም ምናፍቅ አንገቱን ልበለው አላቸው። ያ ዑመር አሉት፣ በድርይ እኮ ነው። ምናልባትም ወደ ብድር የተሳተፉ ጦረኞችን አላህ ተመልክቶ ምሪያችኋለሁ ብሏቸው እንደሆንስ ምን ታውቃለህ አለ። ፈዓሉ ማ ሽእቱም ቀድ ገፈርቱ ለኩም ተብለው እንደሆንስ። ዑመር ስሜቱን ዋጠ። በዚህ ልክ ይቅርታ የሚያደርጉ ታላቅ ነቢይ፣ ታላቅ አመራር፣ ስክነት የተላበሱ ሳያጣሩ ማይፈርዱ ካጣሩም በኋላ በይቅርታ የሚያልፉ ነቢዩና መሐመድ ዓለይሂ ሰላቱ ወሰላም ሰሉ ዓላ ረሱሊላህ። የሰዎችን ማንነት የተቀበሉ ሰዋዊ የሆኑ ነቢይ፣ ለሰው ልጆች ስጋዊ ስሜት እውቅና የቸሩ ነቢዩ ዓለይሂ ሰላቱ ወሰላም። የዛ ወጣት ታሪክ ይረሳችኋል እንዴ? ዚና ፍቀድልኝ አለው። አሁን ማን ነው ደፍሮ ከእናንተ መሃል ኡስታዝን መጥቶ ዚና ፍቀድልኝ የሚለው አለ? እንዴት ቢቀሉት ነው መጦ ያላቸው? እንዴ አይነት ነው ሰብአዊ የሆኑት? እንዴት ነው ማንኛውም ሰው ሊያናግራቸው የተመቹት? እንዴት አይነት ስብእና ነው የነበራቸው ነቢዩ ዓለይሂ ሰላቱ ወሰላም? በአንድ ጦርነት ላይ አቡ ቀታዳን ታውቃላችሁ፣ ሰሃባ ነው፣ መልከ መልካም ነው፣ ሴቶችን ይወዳል፣ ያገባ ነበር የተለያየ ሴቶችን። በአንድ ጦርነት ላይ ከሩቅ የተወረወረ ቀስት አይኑን አወጣው። አይኑ ተንጠለጠለ በጅማቱ በስቡ። ሰሃቦቹ መጡና የአባ ቀታዳ አይንህን አጣ፣ አይንህ ወደ ጀነት ቀደመ፣ አብሽር፣ ሶብር አድርግ አሉት። ከዛ ስንቆረጥልህ አሉት። ተውኝ፣ ወደ ነቢዩ ውሰዱኝ አለ ሰለላሁ ዐለይሂ ወሰለም። የጦሩ ጀነራል ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። ቤት ቁጭ ብለው የሚያዘምቱ አልነበሩም። የኛ ነቢይ አወል ሶፍ ናቸው። ወደ ነቢዩ ቀረበ አቡ ቀታዳ። የአላህ መልእክተኛ አይኔ አላቸው። ታዲያ አይንህ ምን? አይኔን መላ ፈልጉለት አላቸው።
ወይ አሉት። ሁለት ምርጫ ሰጡት። ከፈለክ ታገስና ጀነት አለ አሉት። ታገስ አይንህ እንደፈሰሰ፣ አሊያም ልመልስልህ አሉት። እንዴት ነው ምርጫው? አይ የአላህ መልእክተኛ፣ እኔ በጣም ሴቶችን እወዳለሁ አላቸው። ይሄን አይታ ሌላ ሴት ላትቀበለኝ ትችላለች። አይኔን ይመልሱልኝ ወልጀነቱ ኢንሻአላህ አላቸው። የጀነት ነገር እንግዲህ ጀሊሉ ያካል አላቸው። ምንድን ነው የምትጠብቀው? እዚህ ላይ ነቢዩ ዓለይሂ ሰላት ራዊ ምን ይላል? ፈጣሕክ ፈገግ አሉ የአላህ መልእክተኛ። ሰሃባ እኮ ነው፣ ጦርነት ሜዳ ላይ ነው ያለው። አይኑን እስኪያጣ ተሰውቷል። ሰዋዊነቱን ግን ተረዱት የአላህ መልእክተኛ። ይህን ሰዋዊነት ነው ያጣነው። አሁን ለሰዎች የመሳሳት እድል አንሰጣቸው። አንድ ሰው ሲዝናና ካየው ከዲን የወጣ ይመስላል። ስጋዊ ፍላጎት አለው። ሐራም እስካረገጠ ድረስ መብቱ ነው። ቁል መን ዘ ለዚ ሐረመ ዚነተ ላሂ ፊል አርድ ወጠይባት ሚን ርዝቅ ቁል ሂየ ሊለዚነ አመኑ ፊል ሐያት ዱንያ። ሰዋዊ ነቢይ፣ የሰው ስሜት የሚረዱ ስህተትን የሚያልፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ሌላው የነቢዩ አሻራ፣ እሱንም አንዴ ላውሳ። የጾታን ልዩነት፣ የብሔርን ልዩነት፣ የቋንቋን ልዩነት፣ የቀለምን ልዩነት የዳኙበት መንገድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሴት ልጅ በዚህ መልኩ እኮ ክብር አልነበራትም ከነቢዩ መላክ በፊት። በሴት ልጅ መበሰር እንደ ውርደት ወደሚታይበት ሶሳይቲ ነው የተላኩት። ወኢዛ ቡሽራ አሐዱኩም ቢልኡንታ፣ አንዱ ሰው ሴት ወልዳሃል ተብሎ ሲበሰር፣ ዘለ ወጅሁ ሙስወደን ወሁወ ከዚም፣ ፊቱ ጥላት ለብሶ የተዋራ ምን አልቀውም፣ ሰው እንዳየው አንገት ደፍቶ ሴት ልጅ ወለደር አለመባል። እዚህ ሶሳይቲ ወጠው ነው ሴት ልጅ ከፍ ያደረጓል። የሐጀተል ወዳዕ ላይም አልረሷትም። እስተውሱ ቢኒሳኢ ኸይራ ተቁላሃ ፊኒሳ፣ በሴቶች ጉዳይ አላህን ፍሩ፣ ለሴቶች መልካም ዋሉ የሚለው አዋጃቸው የሽኝቱ ንግግራቸው ላይ አልተቋጨ። ቁርአን ውስጥ ሱረቱ ኒሳ አለ። ሱረቱ ሪጃል የሚል አግኝታቸዋል። ለሴት ልጅ ክብር የሰጡ እውቅና የቸሯት ከጎን ያሰለፏት ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ይህም ፕሮግራም ያዘጋጀው ማን ነው? ሚንበር ቲቪ ነው አይደል? ሚንበር ስንል ሰዎቹ በደረጃ ወጥተው ሁጥባ የሚሰጡበት መቆሚያ መድረክ ነው አይደለም? ማን ሰራው? ይህን ጠይቃችሁ ታውቃላችሁ? ነቢዩ ዓለይሂ ሰላቱ ወሰላም መስጂዳቸው ላይ ሰሃቦቹ እየጨመሩ ሲሄዱ ከፍ ብለው ድምፃቸውን ማሰማት ፈለጉ። አንዲት የአንሷር ሴት አለች፣ አናጺዎች በስሯ ይሰሩ ነበር። ጠሯትና ሀሳብ ሰጥቷት፣ እኔ ከፍ ብዬ መደመጥ እፈልጋለሁ፣ ሚንበር ስሪልኝ አሏት። ሚንበር ሰርታ መጣች። ሚንበር ላይ ስንቆም ወደ ከፍታ ያወጡን ሴቶች በኢስላም ሁሌ ይታወሳል። ለሴቶች እውቅና የሰጡ ለጾታ ልዩነት ክብር የቸሩ እንዴት ይሆናል መሰለ? እስኪ ሰበው ፋጢማ የምትባል ልጃቸው ስትመጣ ቁመው ያስቀምጧት ነበር ነቢዩ ዓለይሂ ሰላቱ ወሰላም። የጾታ ልዩነት የዳኙ፣ የቋንቋ ልዩነት የዳኙ፣ የቀለም ልዩነትን የዳኙ፣ ቆዳ ትርጉም እንደሌለው ያወጁ ነቢዩ ዓለይሂ ሰላቱ ወሰላም። አሁን ድረስ የነቢዩ አመራር ለዚህ ዘመን ያስፈልገዋል። አሜሪካ ውስጥ የምታውቁት የጥቁሮች ትግል የነ ማልኮም ኤክስ፣ ማርቲን ሉተር ኪንግ የቅርብ ጊዜ ትዝታችን ነው። በነዛም አልተቋጨም። አሁን ድረስ ብላክ ላይፍ ማተርስ ብለው የዛሬ ዓመት የወጡት ጥቁሮቹ ታሪካችን ነው። አፓርታይድ የቅርብ ትውስታችን ነው። ሰዎች በቀለም የሚዞለሙበት በቆዳ ቀለም መርጠው ባልተወለዱ ይሄን የጣሱ እሳቸው ኢማም ጥቁሩን ሙአዚን ቢላልን ያደረጉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። የዘር የጎሳ ልዩነትን የተሻገሩ ምርጥ ነቢይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ሰልማንን ከፋርስ፣ ሷሂብን ከሩም፣ አቡበክርን ከቁረይሽ፣ ቢላልን ከሀበሻ አምጥተው ኢስላማዊ ኢምፓየርን ያቆሙ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ከፋርስ የመጣውን ስደተኛ ሰልማኑ ሚና አህለ በይት የቤተሰቤ ክፍል ነው ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። አሁን ለምንቧደነው አሰላለፍ የነቢዩ አስተምሮ መፍትሄያችን አይደለም? ሰው በብሔሩ የሚገፋበት፣ በቋንቋው የሚወገዝበት፣ በከለሩ የሚገፋበት አሳዛኝ ዘመን። አሁንም የነቢዩ አሻራ በዚህ ትውልድ ላይ ያስፈልገናል። የነቢዩ ሰለላሁ ዐለይሂ ወሰለም አሻራ ሰዎችን እኩል እንደ ሰው እንድናይ
ለእያንዳንዱ ሰው ቅና እንድንቸር ያስተማሩን የአላህ መልእክተኛ ላፈድለ ብልጫ የለው ለአረብይን አላ አጀሚ እኔ ለተወለድኩበት የአረብ ሶሳይቲ ወይም አረብ ባልሆነው መሃል ብልጫ የለውም ኢላ ቢተቅዋ አላህን በመፍራት ቢሆን እንጂ ብለው የሰው ልጆችን እኩልነት ያወጁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ላይ ነቢዩ ዐለይሂ ሰላቱ ወሰላም ወለሩባ ምናልባትም ይላሉ ጸጉር የተቆጣጠረ አቧራ የለበሰ ግለሰብ መድፉዕን ቢልአብዋብ እዚህ ሰፈር ጥፋ ተብሎ የሚገፋ ምስኪን ሰው አላህ ዘንድ ቢምል መሐላው የሚያጸድቀው ባሪያ አላሉ ነቢዩ ዐለይሂ ሰላቱ ወሰላም። ይሄ ቃል ተራ እንዳይመስላችሁ። አንድ ሰው በሚያየው ሰው የበላይነት እንዳይሰማው ምናልባትም ካንተ በላይ አላህን እጁን አንስቶ ቢለምነው የሚቀበለው ባሪያ ሊሆን ይችላል፣ አክብረው ማለት ነው። እኛ አሁን የሶሻል ስታተስ አለ አይደል? ባለባበሱ፣ ሰውን በመኪናው በሚይዘው ሞባይል እንዲህ ነው የምንከባበረው። እስልምና ይሄን መነጽር ሰበረና ሰው በሰው ልጅ እንዲከበር ምናልባትም እሱ አላህ ዘንድ አንተ በላይ የተወደደ እንዲሆን እንድታስብ። በዚች ታሪክ ንግግር ልቋጭ፣ ሰዓታችን አጭር ነው። ስለ ነቢዩ አውርተን አንዘልቅም። መሐመድ እብን ሙንከድር የሚባለው አንድ ግለሰብ መዲና ላይ የሚኖሩ ትልቅ ኢማም ናቸው። እኔ ዓሊም የመዲና ህዝቦች ዝናብ ጠፋባቸው፣ ድርቅ ገባ። ማህበረሰብ ወጣና እስቲስቃም ይባላል፣ አላህ ዝናብ እንዲያወርድ ወጠው ዱዓ አደረጉ። ዝናብ አልወረደ። ያኔ ማህበረሰቡ አዘነ። ወደ ቤቱ አቧራውን እያራገፈ ገባ። ምሽት ላይ ወደ ከተማ ከምመለስ ከነቢዩ መስጂድ ገብቼ ትንሽ ዱዓ ላድርግ ብዬ ገባው። አንድ ኮርነር ላይ ተቀመጥኩ ይላሉ መሐመድ እብኑ ሙንከድር፣ ትልቅ ኢማም ናቸው። ያኔ የመዲና መስጂድ ትንሽ ጠዋፍ ነው ያለው፣ ጨለማ ነው። አንድ ጥቁር ወጣት ገባ ይላል። ጥቁር ወጣት ሻሉን ትከሻው ላይ ያደረገ መስጂድ ገባና ሰው አለመኖሩን ወደ ቀኝ ወደ ግራ ማተረ። ማንም አለመኖሩን ሲያይ ሁለት ረክዓ ሰገደ። ከሰገደ በኋላ ልብ በሉ፣ እጁን ወደ አላህ አነሳ። አላህ ሆይ አለው። እሳቸው ይሰሙታል፣ እሳቸውን አያያቸው። የመዲና ሰዎች ዝናብ ጠይቀው ከለከልካቸው አላህን እኮ ነው የሚያወር። አላህ ሆይ ምየባሃለሁ ዝናብ ካላወረድካል። መሐመድ ብን ሙንከድር ቁልቱ ሃዛ መጅኑን፣ ይህ እብድ ነው፣ አላህ ላይ ይምላል እንዲህ አልኳል። እጁን አላወረደም። ዶፍ ዝናብ መዲናን ያጠለቀልቃት ቢሆን እንጂ ይላል። ለምታየው ሰው ቫሊው እንድትሰጥ ያደረጉ ነቢይ ሰለላሁ ዐለይሂ ወሰለም በጥቁሩ በሶሻል ስታተሱ በደሞዙ በስራ ኃላፊነቱ ዘበኛ ነው ብለህ እንዳትንቀው፣ አላህ ዘንድ የተከበረ ሊሆን ይችላል ብለህ እንድታስብ ይሄን መነጽር ያስተካከሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ታሪካቸው ሰፊ፣ አሻራቸው በርካታ። የቱን ጠቅሰን የቱን እንተዋለን? ሰሉ ዐለይህ ወሰልሙ ተስሊማ። ሰላም ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። ሰለዋት ሰላም ይውረድ በነቢይ በሙሐመድ።